ሰላም ሰላም ጋይስ እንዴት ናችሁ? ዌልካም ቱ ማይ ኢንትሮዳክሽን ቱ ፕሮግራሚንግ ሲሪስ። ይሄኛው ኤፒሶድ 2 ነው። በዚህኛው ኤፒሶድ ላይ ስለ ዳታ ታይፕስ ኤንድ ቫሪያብልስ ነው የምናወራው። ስንጀምር ቫሪያብልስ ምንድን ናቸው? ቫሪያብልስ ቤዚካሊ ኤንቲቲዎች ናቸው። የተለያዩ ኢንፎርሜሽን ወይ ዳታ ስቶር እንድናደርግ ማኒፕሌት እንድናደርግ የሚረዱ ናቸው። ቫሪያብሎች እንዴት ነው ሲሻርፕ ውስጥ ኢንስታንሽት ማድረግ የምንችለው? እንዴት ነው መፍጠር የምንችለው? ስለዚህ ሲሻርፕ ውስጥ ስትፈጥሩ ቫሪያብል መጀመሪያ የቫሪያብሉን አይነት ወይንም ደግሞ ምን አይነት ዳታ እንደሚይዝ ሁለት ቀጣይ ኔም ለእኛ ቫሪያብሉን የሰጠነው ስም ኢኳልስ ቱ ሳይን ከዛ በኋላ ደግሞ ቫሊዩን እናስገባለን። በስተመጨረሻም ደግሞ ሴሚኮለን እናደርጋለን። ስለዚህ አሁን እዚች ጋር አንድ ምሳሌ እንደምታዩት ኢንት ካውንት ኢኳልስ ቱ ሰርቲቱ አለ። እዚች ጋር አንድ ኢንቲጀር ስሙም ደግሞ ካውንት ነው፣ ቫሊዩ ደግሞ ሰርቲቱ የሆነ ፈጠርን ማለት ነው። ኦኬ ስንቀጥል ዋት አር ዘ ታይፕስ ኦፍ ቫሪያብልስ ኢን ሲ ሻርፕ። ሲ ሻርፕ ውስጥ አራት ፈንዳሜንታል ቫሪያብሎች ነው። እነዚህን የቫሪያብል ታይፖች ተጠቅመን ማንኛውም የራሳችን አይነት ታይፖችን መፍጠር እንችላለን። ስለዚህ ኢንት ስንጀምር ኢንት ምንድን ነው? ኢንት ቤዚካሊ ያለ ዴሲማል ፖይንት ሪፕሬዘንት መደረግ የሚችል ቁጥሮችን የሚይዝ ነው። ኦኬ ስንቀጥል ወደ ፍሎት እንሄዳለን። ፍሎት ቤዚካሊ ምንድን ነው? ዴሲማል ነምበሮችን ሪፕሬዘንት ለማድረግ ይጠቅመናል። ፍሎት ማለት ሾርት ፎር ፍሎቲንግ ፖይንት ነው። ፍሎቲንግ ፖይንት ነምበሮች ደግሞ በሁለት አይነት ይመጣሉ። አንደኛው ሲንግል ፕሪሲዥን ነው። ሲንግል ፕሪሲዥን ነምበር ደግሞ ከዴሲማል በኋላ ሰባት ዲጂቶችን መያዝ ይችላል። ሌላኛው ደግሞ ደብል አለ። ደብል ደግሞ ደብል ፕሪሲዥን ፍሎቲንግ ፖይንት ነምበር ነው። ደብል ፕሪሲዥን ፍሎቲንግ ፖይንት ልክ እንደ ስሙ ከሲንግል ፕሪሲዥን እጥፍ ዲጂቶችን ስቶር ማድረግ ይችላል። ኢን ዚስ ኬስ 16 ማለት ነው። ኦኬ ቀጣዩ ዳታ ታይፕ ምንድነው? ስትሪንግ ነው። ስትሪንግ ቤዚካሊ ቴክስት ነው ስቶር የሚያስደርገን። ቴክስት ውስጥ ምን ሊሆን ይችላል? ማንኛውም ሌተር፣ ማንኛውም ፓንክቹዌሽን፣ ማንኛውም ካራክተር ሊሆን ይችላል። እዚህ ጋር እንደምታዩትም ደግሞ ቁጥርም ገብቷል። ቁጥር ሪፕሬዘንት ማድረግ ይችላል፣ ግን ቁጥሩ እንደ ቴክስት ነው ስቶር የሚደረገው። ይህ ማለትም ማንኛውም አይነት ማቴማቲካል ኦፕሬሽን እሱ ላይ ማድረግ አንችልም ማለት ነው። አሁን 23 እዛች ጋር መጨረሻ ላይ ያለው እሱን ምንም መደመር አንችልም፣ መቀነስ አንችልም። ቴክስት እንደሆነው ይቀመጣል። ሌላኛው ዳታ ታይፕ ቡሊየን ነው። ቡሊየን ኦር ኢንሾርት ቡል ነው። ቡል ሁለት አይነት ፖሲብል ቫሊዎች ነው ያሉት። አንደኛው ትሩ ነው፣ ሌላኛው ደግሞ ፎልስ ነው። ይሄኛው ፕሬዘንቴሽን ላይ ያየ ነው ሄልፕ አስ ስቶር ኤንድ ማኒፑሌት ዳታ በተለያዩ አይነት ታይፖች ይመጣሉ። ዲፔንዲንግ ኦን ታይፕስ ደግሞ ዲፍረንት ካይንድ ኦፍ ዳታ ሪፕሬዘንት ማድረግም ይችላሉ። እናም ደግሞ ቫሪያብሎችን አንደርስታንድ ማድረግ በጣም ኢሴንሻል ነው ፕሮግራሚንግ ወደፊት ለመሄድ። ምክንያቱም ቫሪያብሎችን ሊትራሊ ኢን ኤቭሪ ኦፍ ዩር ፕሮጀክት ነው የምትጠቀሙት እና በዚህኛው ቪዲዮ ላይ ደግሞ ለመስራት ያሰብኩት ፕሮጀክት ካልኩሌተር አፕ ነው። ካልኩሌተር ነው የመረጥኩት። ዌል ራውንድድ የሆነ አፕሊኬሽን ነው እና ሞር ዳታ ስቶሪንግም ማኒፑሌሽንም በደንብ ዴሞ የሚያደርግ አፕሊኬሽን ስለሆነም ጥሩ ኤክሰርሳይስም ነው። ኦኬ ወደ ቪዲዮ እንግባ። እሺ ኦኬ ስንመለስ ወደ ባለፈው ፕሮጀክታችን፣ አሁንኛው በጣም ሲምፕል የሆነ አፕሊኬሽን ነበረ። ዛሬ አዳዲስ ፊቸሮችን ነው የምንጨምርበት። በስተመጀመሪያ ላይ አንድ ነገር ላሳያችሁ። አሁን ኮንሶል ዶት ራይት ላይን ብለን የሆነ ጥያቄ ብንጠይቅ ኔም ብልን ከዛ በኋላ ደግሞ ከዩዘሩ የሆነ ነገር ለመቀበል ብንፈልግ ኮንሶል ዶት ሪድ ላይን ነው የምንጠቀመው። ኮንሶል ዶት ሪድ ላይን ምንድን ነው? ዩዘሩ የፈለገውን ነገር ታይፕ እንዲያደርግ ይፈቅድለታል። ልክ ኢንተር ሲል ደግሞ ኢንተር ብሎ ያ ሁሉ የጻፈውን ነገር ወደኛ ይመልስልናል ማለት ነው። አሁን ይህንን ምን ማድረግ እንችላለን? መጨረሻ ላይ ኮንሶል ዶት ሪድ ኪውን ጨምረውና አሁን ቴስት እናድርገው እስኪ። ዋትስ ዩር ኔም አለን። ኦኬ እዚች ጋር ሄሮድ ዋቱ ብለው ምንም አላደረገም። ኮንሶል ሪድ ኪው ጋር ቀጥታ ሄደ። አሁን እኛ ስሙን ተቀብሎ ዩር ኔም ኢዝ ብሎ ቅድም ኢንፑት ያደረግነውን ስም ለማስገባት ብንፈልግ እንዴት ነው የምናደርገው? ኦኬ እሱን ለማድረግ አንደኛ ነገር የሆነ ቫሪያብል መፍጠር አለብን። እሱን ቫሪያብል ደግሞ ታይፑ ስትሪንግ ነው የሚሆነው። ስለዚህ ስትሪንግ ኔም ኢኳልስ ቱ አለን። ከዛ በኋላ መጨረሻ ላይ ኮንሶል ዶት ራይት ላይን ዩር ኔም ይይዛልን እና ኔም ብንል አሁን የሰጠነውን ስም መልሶ አውትፑት ያደርግልናል ማለት ነው። እስኪ ቼክ እናደርገው።
ዩር ኔም ኢዝ ኬሮድ ቅባቱ። አሁን ኔም ወደሚለው ቫሪያብል ውስጥ የገባውን ማንኛውን ነገር ደግሞ አውትፑት ያደርገዋል ማለት ነው እዚች ጋር። ስለዚህ እዚች ጋር አንደኛ ነገር ዳታውን ስቶር አደረግ ነው፣ ሁለት ደግሞ ማኒፑሌት አድርገ ነው ቀያይረ ነው በእኛ በምንፈልገው መልክ ፕሬዘንት አደረግ ነው ማለት ነው። ይሄኛውን የቫሪያብል ቅድም እንዳወራ ነው አንድ ጥቅም ነው። እሺ አሁን ወደ ካልኩሌተር አፕሊኬሽኑ እንግባ። ኦኬ ሶ ካልኩሌተር አፑን ስንሰራ ብዙ ነገሮች ያስፈልጉናል። ከዛ ውስጥ አንዱ ቁጥሮቹን ስቶር የምናደርግበትን አይነት መወሰን ነው። ስለዚህ አሁን እኛ ፕላስ እና ማይነስ ፕላስ ብቻ የሚሰራ አዲሽን ብቻ የሚሰራ ካልኩሌተር ነው የምንሰራው። እናንተ ከፈለጋችሁ አዳዲስ ፊቸሮችን ጨምራችሁበት በቴሌግራም ላይ በተለ ሰፓሬት ፖስት ይኖራል። እሱ ኮመንት ውስጥ የራሳችሁን ሰብሚሽን ማስገባት ትችላላችሁ ማለት ነው። ኦኬ ሶ አዲሽን ለማድረግ አንደኛ ነገር ምን ያስፈልገናል? ሁለት ኢንቲጀሮች ያስፈልጉናል። ኤ እና ቢ እንበላቸው። ዜሮ ሁለቱንም ዜሮ አድርገን ኢኒሻላይዝ እናደርገዋለን። ከዛ በፊት ግን አንዴ ዩዘሩን ዌልካም እናደርገዋለን። ዌልካም ኮንሶል ዶት ታይትሉን እሱ ማይ አደር ወይ ማይ ካልኩሌተር ነበርሽ። ከዛ ኮንሶል ዶት ራይት ላይን ዌልካም ቱ ማይ ካልኩሌተር ማለት እንችላለን። ከዛ ልክ የመጀመሪያውን ቁጥር ከመቀበላችን በፊት ምን እናደርጋለን መሰላችሁ? ኮንሶል ዶት ራይት ላይን ዋት ኢዝ ነምበር ዋን ወይ ዋት ኢዝ ኤ እንበለው። ዋት ኢዝ ኤ ያልነው አይደል? እሱንም ደግሞ ደግመን ዋት ኢዝ ቢ እንለዋለን። እሺ በስተመጨረሻ ላይም ደግሞ ፕሪንት የምናደርገው ሪዛልቱን ነው ማለት ነው። ግን መጀመሪያ ላይ አሁን ኤ እና ቢ ዜሮ ናቸው። እንዴት ነው የተቀበልነውን ነገር ወደ ቁጥር አድርገን የምናስቀምጠው? በመጀመሪያ በቀጥተኛው አፕሮች እንሞክር እስኪ። ኮንሶል ዶት ሪድ ላይን ብንለው ኮንሶል ዶት ሪድ ላይን ብንለው የዚች ጋር እንደምታዩት ኢረር ያመጣል። ኢረሩ ደግሞ ካኖት ኢምፕሊሲትሊ ኮንቨርት ታይፕ ስትሪንግ ቱ ኢንት ይላል። ሪድ ላይን ሪተርን የሚያደርገው ስትሪንግ ነው፣ ግን እኛ ስቶር ማድረግ እየፈለግን ያለ ነው የዳታ የቫሪያብሉ ቅርጽ ግን ኢንት ነው። ስለዚህ አሁን እሱ እንዴት ነው ሪዞልቭ እናደርገው? ፓርስ እናደርገዋለን። ፓርስ ማለት ደግሞ በኢንት ዶት ፓርስ ፋንክሽን የተቀበልነውን ስትሪንግ ፓርስ ማድረግ እንችላለን ማለት ነው። ይህንን ለሁለቱም እናደርጋለን። ኢንት ዶት ፓርስ ዶት ሪድ ላይ። እሺ እነዚህ አንደርላይንድ ስኩግሊ ላይኖቹን ደግሞ አሁን ኢግኖር ማድረግ ትችላላችሁ። ለወደፊቱ ሞር ዲፐር ስንገባ እሱን ነገር እንዴት ማጥፋት እንደምንችል እና ከእሱ ጀርባ ያለውንም ነገር በደንብ አስረዳችኋለሁ። እሺ ስለዚህ አሁን ዋት ኢዝ ኤ እና ዋት ኢዝ ቢ ብለን ጠይቀን ኤ እና ቢን ተቀብለናል። መጨረሻ ላይ መስመር እንሰራና መስመሩም እንደዚህ ይሆናል። ከዛ ዲ አንሰር ኢዝ ብሎ እንዲያቀርብልን ማለት ነው። አንሰር ኢዝ ይልና ኤ ፕላስ ቢ ማለት እንችላለን፣ ግን በሌላ ቫሪያብል ማስቀመጥ እንችላለን። ኢንት ሪዛልት ኢኳልስ ቱ ኤ ፕላስ ቢ ብለነው አንሰር ኢዝ ፕላስ ብለን ሪዛልት። እሺ አሁን የዚች ጋር እንደምታዩት አሁን ይሄኛው ራን ብናደርገው ልክ ስንጀምር ዌልካም ቱ ማይ ካልኩሌተር ይላል። ታይትሉ ማይ ካልኩሌተር ነው። ዋት ኢዝ ኤ ይለናል። አሁን 10 ላስገባ። ዋት ኢዝ ቢ 5 ላስገባ። ዛንሰር ኢዝ 15። ዳንሰር ኢዝ 15 ሞር ክሊር እናድርገው እስኪ። ዳንሰር ኢዝ 15 በፊት ዳንሰር ቱ ኤ ያስገባነውን ቁጥር ሲደመር እንትን ያልነው ቁጥር ኢኳልስ ቱ ብለን እናድርገው። ዳንሰር ፎር ብለን ፕላስ እንልና ሌላ ስትሪንግ እንከፍታለን። ዳንሰር ቱ ኤ ብለን ደግመን ፕላስ፣ ከዛ ይሄንንም ደግመን ፕላስ፣ ከዛ ቢ ደግመን ፕላስ፣ ከዛ በኋላ ደግሞ ኢኳልስ ቱ ብንል
እሺ አሁን ራን እናድርገው። ዋት ኢዝ ኤ 10 አለን። ዋት ኢዝ ቢ 20 the answer for 10 plus 20 is 30 ይለናል ኢኳልስ ቱ 30። እሺ አሁን ግን እሱን አውትፑት ለማድረግ ግን እዚህ ጋር ምን ያህል ሜሲ እንደሆነብን አያችሁት አይደል? በጣም የተመሰቃቀለ ነገር ሆነ። 10 ፕላስ እየዘጋን ኮቴሽን እየከፈትን ምናምና እሱ በጣም ኢንኤፊሽንት ነው ደግሞ። ስለዚህ ምን እናደርጋለን መሰላችሁ? ስትሪንግ ኢንተርፖሌሽን እንጠቀማለን። ስትሪንግ ኢንተርፖሌሽን የሚባለውን ነገር እናደርገዋለን። አሁን እሱን ኮምፔር ለማድረግም ይህንን አላጠፋው ምን ያህል እንደሚያጠር ለማሳየት ማለት ነው። ይህንን አንዴ እንመልሰዋለን። ከዛ ከስትሪንጉ በፊት ዶላር ሳይን ትጨምራላችሁ። ዶላር ሳይን ከዛ ዘ አንሰር ፎር ኤ ፕላስ ቢ ኢኳልስ ቱ ሪዛልት ብንለው አሁን እኛው በግልጽ ሞር ተነባቢም ነው አጠርም ይላል። ለመጻፍም ደግሞ በጣም ይቀላል። 10 ፕላስ ኮቴሽን ምናምን እያልን ከምንዘጋ ከምንከፍት በአንድ ስትሪንግ ኤክስፕሬሽን ሁሉንም ነገር ሪፕሬዘንት ማድረግ እንችላለን ማለት። አሁን ራን ብናደርገው የሁለቱም አውትፑት አንድ አይነት ነው የሚሆነው። ስለዚህ ይደጋገማል። እናየው እስኪ ዋት ኢዝ ኤ 25 ዋት ኢዝ ቢ 60 the answer for 25 plus 60 equals to 85። ስለዚህ ምንም አይነት ፋንክሽናሊቲውን አይለውጠውም፣ ግን ሞር ለመጻፍም ይቀላልም ለማንበብም ይቀላል። ኦኬ ሶ ይኸው አሁን ይህንን ብቻ እንጠቀመዋለን። እናም ደግሞ አንድ የመጨረሻ ነገር እዚች ጋር ስላሽል ምን እንደሚከሰት እንየው። ኮንሶል ዶት ራይት ላይን በፊቱ ሁለት ደብል ስላሽ ባስገባ 12 እና 36 ብል አያችሁ አንዱ ብቻ ነው የሚሰራው። አሁን እኛው ምንድን ያደረግኩት መሰላችሁ? ኮመንት አውት አደረግኩት፣ ዲሴብል አደረግኩት እንደማለት ነው። ስላሽ ኮመንት ነው። ሲሻርፕ ውስጥ ኮመንት ስታስጀምሩ ኮመንት ማለት ሰው ብቻ የሚያነበው ነገር ነው። ኮምፒውተሩ ኢግኖር የሚያደርገው ነገር፣ ኮዱ ራን ሲያደርግ ኢግኖር የሚደረግ ነገር ስላሽ ትሉና ውስጡ የምትጽፉት ማንኛውም ጽሁፍ ለሰው ብቻ ነው የሚነበበው። ኮምፒውተሩ ጋር ግን ዲሴብል ሊሆነ ምንም ኮድ አይደለም ማለት ነው። ኦኬ ሶ ለዚህኛው ቪዲዮ ይሄ ነበር የነበረን። ይሄ ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ ማድረግ እንዳረሱ። እናንተም ይህንን ኮድ የራሳችሁን ቨርዥን ጽፋችሁ ሰብሚት ማድረግ ከፈለጋችሁ የቴሌግራም ቻናል ላይ አንድ ሴክሽን ይኖራል። እሱ ውስጥ ሰብሚት ማድረግ ትችላላችሁ ማለት ነው።